ይመስገን አምላክ፣ እንደምን አሉ? እግዚአብሔር ይመስገን ደህና። ስሜ መስከረም ባላለው እንትኑ ላይ ያለው ግን ዩዘር እንትን ይላል እና ቀይሯለው እና ኦኬ። ብዙ ጊዜ ማለት ነው ትምህርቶችን ዩቲዩብ ላይም እሰማቸዋለሁ ደግሞ ቲክቶክ ላይም ከስር ሆኜ ሁሌ ላይቭ እንደተከታተልኩ ነው። ፕሮቴስታንት አማኝ ነኝ። ከዚህ በፊት ያው ልጅ እያለሁ 7 ዓመት እስከ 10 ዓመት በኦርቶዶክስ ቤተክርስቲያን ውስጥ ነበርኩ። ቤተሰቦቼ ናቸው ይብን ሲቀይሩ በዛን ጊዜ በእነሱ ቁጥጥር ስር ስለነበርኩኝ ወደ ፕሮቴስታንት ዓለም መጣሁ እና እዚህ ያው ቆይቻለሁ። ግን ፕሮቴስታንት ዓለም ላይ ከመጣሁም ትንሽ ቆየት ብያለሁ እና ትምህርቶችን ከመስማቴ የተነሳ ብዙ ነገሮችን በዛ በኦርቶዶክስ ቤተክርስቲያን በነበረኝ ጊዜ በደንብ ማር ነበር። ልጅ እያለሁ አስታውሳለሁኝ ክርስትና ወላ ተነስቻለሁ። እናቴ ቤተሰቦቹ ጠቅላላ ኦርቶዶክስ ነበሩ፣ ግን በመሀል ላይ እናቴ ወደ ፕሮቴስታንት እምነት መጣች እና አሁን ደግሞ በደንብ ትምህርቶችን ከመስማት የተነሳ ያሉት ድሬዳዋ ነው። ወደ ኦርቶዶክስ ቤተክርስቲያን መመለስ ፈልጋለሁ እና ማድረግ ያለብኝን ነገር ስለማላውቅ። ኦኬ፣ ወደ ክርስትና ለመምጣት ማድረግ ያለብሽ ይሰማል። አንድን መጽሐፍ ነው ልል አልችልም። ያው እንግዲህ የክርስትና ትምህርትን እንግዲህ መሰረታዊ የሆነውን ነገር በዛ መልኩ በሚሰጥበት መልኩ ለመቀበል ሞክሩ። ማለት የሚሰጥሽ የተወሰነ መሰረታዊ የክርስትና ትምህርት ከዚህ በፊት በኦርቶዶክስ ክርስቲያን ውስጥ ከተጠመቅሽ ንስሐ ገብተሽ ክርስቲያን ውጭ እና እንደዛ ነው። አንዳቸውን ማግኘት ይቻለሽ ወይ አንዳቸው ያገኙች እና ያገናኙናል ከኛ ጋር ያገናኙቻል ወይ በውስጥ ጽፈልሽ ይሆናል። ይቆራረጣል። በውስጥ ማውራት የምትፈልጊ ከሆነ መሰረታዊ ክርስትና ትምህርት እንዲሰጥሽ ያለሰው ጋር እንግዲህ አንቺ እዛ ሰው ታውቂ ይሆናል። የማታውቂ ከሆነም ልናገናኝሽ እንችላለን። እና ምንድነው መሰረታዊ ክርስትና ትምህርት እንሰጥሽና በውስጥ ዘን ንስሐ ገብተሽ ትመለሻለሽ ማለት ነው። በንስሐ ከዚህ ቀደም በኦርቶዶክስ ክርስቲያን ውስጥ ተጠምቀሽ ከነበረ ልጅ እያለሽ ተጠምቀሻል? በፊት ልጅ እያለሽ ከተጠመቅሽ በቃ ንስሐ ገብቶ ብቻ መጨመር ነው አለቀ። ከዛ የክርስትና ትምህርት ግን ማወቅ አለብሽ መሰረታዊ እንትን ብቻ ማለት ነው። መሰረታዊ እንትን ወይ ትንሿ አንዳችሁ ከቻላችሁ ወይ አሮ ነው የሆኒም አይሚም አረ ውረጅ አይደለም ሌላ ነገር ነው ሊያወራሽ የፈለገው እሱ። አንዳችሁ አውራትና በውስጥ አቀብሉኝ እና ቴሌግራም ላይ ይተላ ነው። አሁን ሀይ ብዬ ጽፌላት ነበር ግን ዝግ ነው። ቶሎ መልሽ እና አለባት እሺ ከአንዳችሁ በቃ እሺ፣ ፎሎ መልሽ እህታችን፣ ፎሎ መልሽ ፎሎ መልሽላቸው። እግዚአብሔር ከአንቺ ጋር ይሁን፣ አይዞሽ፣ በርቺ። ጥያቄ ሲኖርሽ ደግሞ ወንድሞች እኛም አለን፣ በርቺ። ልን ኤክሶን እና ጥያቄህን አኬን ጠይቅ። ኤክሶ ካለ ጥያቄ ጠይቀ ነበር ቅድምና አስገባውና ይጠይቅ። እሺ አይደለም። እሺ እና ኦኬ ቄደር ብላኛለች። ያው የቄደር ጥምቀት እሱ የንስሐ ጥምቀት ነው። የንስሐ ጥምቀት ነው በቃ ንስሐ ማለት ነው። እሱም ልክ እንደ ጥምቀት ያለ እንደዛ አሁን በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ጥምቀት አለ አይደለ? የአንዲቷ ጥምቀት ልክ እንደሱ አይደለም። የኬዳር ጥምቀት በአብ ወወልድ ወመንፈስ ቅዱስ የምንጠመቀው ጥምቀት እሷ አንዲቷ ጥምቀት ናት። ሚስጥር ናት። ሚስጥር ናት ማለት
የእግዚአብሔርን ጸጋ የምንቀበልበት ነው። በሚታየው በዛ በጥምቀቱ ነገር ውስጥ የእግዚአብሔርን ጸጋ የማይታየውን የእግዚአብሔርን ጸጋ የምንቀበልበት ነው። ኬደር ላይ እንደዛ አይደለም። ኬደር የንስሐ ጥምቀት ነው። ግን አዎ ያስፈልጋል። ያው እንግዲህ የኬደር ጥምቀት የሚያስፈልገው እስከማውቀው ለእንደዚህ አይነት ጊዜ ነው። ወደ ሌላ ቤተ እምነት ሄደው ሲመለሱ ከቸርች ሙሉ በሙሉ ወጥተው ስለነበረ ያንን በሚያስታውስ መልኩ ሆኖ የንስሐ ጥምቀት ይሰጣል። ከዚህ ውጭ የኬደር ጥምቀት የሚያስፈልገው ምን ያላቅም እና እንደዛ ነው። እሺ እናት ሰዎች እንደዛ ነው። እንጨርስ መሰለኝ ጋይስ። ሺህ ሰባት ሰው መጣ እኮ ምንድን የምንጨርሰው? ኦኬ እንቀጥል፣ ትንሽ እንቀጥል። ወይም ደግሞ እንዳሁኑ ከፕሮቴስታንት ወደ ክርስትና የመጣ ታሪክ ያስተምራል የሚል ሰው ካለ ለሌሎቹ፣ ወይ እንደዛ ማድረግ ኮስቲ። ኤክሶ መጥቷል መሰለኝ። ጨረሳችሁ? ሰላም ነው፣ እንዴት ናችሁ? ሰላም ለአንተ ወምሩ፣ እንደምን አለ? አሜን፣ እግዚአብሔር ይመስገን፣ ሁሉ አማን። አሜን፣ ይመስገን አምላክ አለን። እንግዲህ ይሄ ጥያቄ ያው ሙስሊሞች ከሚጠይቁት ጋር የተያያዘ ነው እና ያው አሁን አብ ወልድ መንፈስ ቅዱስ በአካል ሶስት እንደሆኑ የተገለጡበትም መንገድ አለ እና ግን ወደት ከምሱት መለኮት ጋር ይሄ ዲቫይን ኔቸር የሚለው ጋር እንትን ስንል ከንዊሴይ መለኮት በአብ ዘንድ ነው ያለው። እንዴት ነው እሱኛው እንደ ኔቸር አይደር አንደርስታንድ መረዳት ያለብን መንገድ እንዴት ነው? ከተረዳኝ እስኪ የተወሰነ ግልጽ አድርጎ የመጨረሻውን ንዊሴይ ብለን ማለት እንችላለን። መለኮት በአብ ዘንድ ያለ ነው ብለን መለኮት ያው ስለሌለ ማለት ነው። ኦኬ መለኮት በአብ ዘንድ ሲባል ከአብ ጋር እንደማለት ቢካዝ ያው መለኮት ሁሉም ቦታ ስላለ ግን አዘ ሶርስ እንደ ሶርስ አብ ጋር ማድረግ እንችላለን ነው ወይስ እንዴት ነው? አይ ሲጀመር ባህሪው ነው የእሱ። መለኮት የሚባል የሆነ ቁስ ነገር ኖሮ ሁሉም ቦታ ያካለለ እንደ ንፋስም በለው ሁሉም ቦታ አካሉት። ከዛ በኋላ ያው ሁሉም ቦታ ስላለ አብ ደግሞ የሆነ ቦታ ይኖርና ከዛ እሱ ጋርም አለ፣ ወልድ የሆነ ቦታ ላይ ይኖርና ከዛ ወልድ ጋር። እንደዛ አይደለም መለኮት። መለኮት ስንል ባህሪን እያልን እኮ ነው። ወይ ደግሞ መለከ የሚለው አገዛዝን የሚያሳይ ነው፣ ገዥነቱን ማለት ነው፣ የእግዚአብሔርን ገዥነቱን። ሰው መለኮት የእግዚአብሔርን ባህሪ የሚያሳይ ነው። ስለዚህ የራሱን የአብን ባህሪ የሚያሳይ እንጂ ራሱን ችሎ መለኮት የሆነ ቦታ ለመለኮት ስንል ነጥለን ከአካሉ ማለት ነው፣ እንደዛ አይደለም። ግን እነዛ አካላት ግን ምንድነው፣ አብ መለኮት አለው፣ ወልድ መለኮት አለው፣ መንፈስ ቅዱስ መለኮት አለው ሲባል ያ የአምላክነት ባህሪ አብም አለው ወልድም አለው መንፈስ ቅዱስም አለው ነው። ያ የአብ አብ ጋር ያለው ያ ባህሪ ወይም ያ ባህሪ ማለት ነው። እንደዚህ አይነት ቃላትን ስንጠቀም የወልድም ነው የመንፈስ ቅዱስም የተለየ የለም ነው እንጂ መለኮት ራሱን ችሎ ልክ እንደ ንፋስ ያለ ሆኖ የሆነ ሁሉም ቦታ ይገኝና ከዛ የሆነ አካል ላይ ደግሞ እንደዛ አይደለም፣ እንደዛ አይደለም። ይህ ባህሪ ነው፣ በቃ አለቀ። መለኮትን ሁልጊዜ ማለት ሆነ እንዳልኩ ገዥነትን የሚያሳይ ሊሆን ይችላል። ግን ጋር ሄድ ካለን እንደ ባህሪ ካየ ነው ባህሪ ባህሪ ኔቸር ነው። እንደ ባህሪ ኔቸር የአብ ምንነቱ ነው እንጂ የአብም የወልድም የመንፈስ ቅዱስም አንድ ምንነት ነው መለኮት። የአብ የወልድ የመንፈስ ቅዱስ ምንነታቸው እንጂ መለኮት የሆነ ቦታ ላይ እንደዛ አይደለም። እሺ ሌላ ጥያቄ አለው ሳለ መሰረታዊ የክርስትና ትምህርት ላይ ሃይማኖት ላይ ጥያቄ ያለው ሰው አለ? መሰረታዊ የክርስትና ትምህርት ወይም ሃይማኖት ላይ ግዝት እሺ፣ ሰላም እርሱ ይሁን። ኦኬ ሰላም ነው፣ ይመስገን አምላክ።
ልጠይቅ ነበረ ዮሐንስ አንድ አንድ ላይ። እሺ እኔ ልክፈት? ምን አልሽኝ? እኔ ምን ልበል? እኔ ልክፈት? ምን የምከፍችው? መጽሐፍ ቅዱስ? አዎ ክፈች። ዮሐንስ አንድ አንድ ላይ ነው የምታስረዳኝ። ዮሐንስ አንዳንድ ላይ እንትን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ምናምን የሚለው እዛ ጋር ልታስረዳኝ ነበረ። ኦኬ፣ ዝም ብዬ ጥቅሱን ላብራራልሽ ነው ወይስ የምጠይቂ ነገር አለ እዛ ጥቅሱ ላይ? ኦኬ፣ ዝም ብዬ እዛ ጋር ልታብራራልኝ። ኦ አይ ሲ። እሺ አንዴ አጥፋሁት ኮመንቱ ነው። ኦኬ በመጀመሪያ ቃል ነበረ ይላል። ቃል በመጀመሪያ ነበረ ነው። በመጀመሪያ ቃል ነበረ ሲል ስለምን እያወራ ነው? ልክ ዘፍጥረት ምዕራፍ አንድ ቁራን ላይ ለምሳሌ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል አይደል? በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ዮሐንስ ወንጌል ምዕራፍ አንድ ላይ ስትመጪ ደግሞ በመጀመሪያ ቃል ነበረ፣ የተፈጠረ አይደለም የነበረ ነው ወይም የሆነ አይደለም። ልክ ዮሐንስ ወንጌል እዛው ምዕራፍ አንድ ቁጥር 3 ላይ ዝቅ 3 ላይ ሁሉ በእርሱ ሆነ ይላል አይደለ? ሁሉ በእርሱ ሆነ ማለት ተፈጠረ ማለት ነው። ዓለም ኑር መጣ ማለት ነው። አንድ ሚዩት አድርጊያት እና ማል ማለ የሚገባ ድምፅ ስላለ ተግልኝ። ሁሉ በእርሱ ሆነ ሲል ሁሉ በእርሱ ተፈጠረ እንደማለት ነው። ካለመኖር ወደ መኖር መጣ ሁሉም ማለት ነው። ሆነ የሚል ቃል ይነገራል ለፍጥረት ሲነገር፣ ተመልከት። ሁሉ በእርሱ ሆነ፣ ስለዛ ፍጥረት ሁሉ ለፍጥረት ሲነገር ሆነ የሚል ቃል አለ። ስለ ቃል ሲነገር ግን በመጀመሪያ ቃል ሆነ ሳይሆን በመጀመሪያ ቃል ነበረ። ስለዛ ቃል ካለመኖር ወደ መኖር የመጣ አይደለም። በመጀመሪያ ቃል ሆነ ሳይሆን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። አሁን ኦኬ፣ ቃል ያ ከመጀመሪያ የነበረው ቃል ደግሞ ከአብ ጋር የነበረ ነው ወይም በእግዚአብሔር ዘንድ የነበረ ነው። የተነጣጠለ አይደለም። በእግዚአብሔር ዘንድ የነበረ ከእግዚአብሔር ጋር የነበረ ነው። ከእግዚአብሔር ጋር የሆነ ሰዓት ላይ አይደለም የሆነው። ኦኬ፣ ከእግዚአብሔር ጋር የሆነ ሰዓት ላይ የሆነ ሳይሆን ከራሱ ከአብ የሚገኝ ስለሆነ ቃል ከዘላለሙ ከአብ ጋር ነበረ። ስለዚህ ቃልም በእግዚአብሔር ዘንድ ሆነ ሳይሆን ቃልም በእግዚአብሔር ዘንድ ነበረ ከዘላለሙ። ኦኬ፣ ቃልም እግዚአብሔር ነበረ ይላል። ቀጠል አድርጎ ደግሞ ኦኬ፣ ቃል እግዚአብሔር ሆነ አይልም። ሆነ ቢል ኖሮ አስቀድሞ እግዚአብሔር አልነበረም፣ የሆነ ሰዓት ላይ ሆነ ያስብላል። ልክ ቃልም ስጋ ሆነ ሲል ቃል አስቀድሞ ስጋ አልነበረም፣ ግን ስጋ ሆነ አይደል? እግዚአብሔርነት ላይ ግን ቃልም እግዚአብሔር ሆነ ቢል የሆነ ሰዓት ላይ እግዚአብሔር አልነበረም እና ማለት ከዘላለሙ እግዚአብሔር አልነበረም እና የሆነ ሰዓት ላይ እግዚአብሔር ሆነ ያስብላል። እና እንደዛ ሳይሆን ግን ቃልም እግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ፣ ቃል በእግዚአብሔር ዘንድ ነበረ ብሎ ነበረ። ስለ አብ ሲናገር ነው አብ ነው እግዚአብሔር ያለው። እና ከዛ ስለ ቃል ሲናገር ቃልም ሌላ እግዚአብሔር ነበረ አላለም። ኦኬ፣ ቃልም ሌላ አምላክ ነበር አላለም። በቃ ቀጥታ ሊትራሊ ቃልም እግዚአብሔር ነበረ ያለው፣ ቃልም አምላክ ነበረ ወይም እግዚአብሔር ነበረ። ስለዚህ ከአብ የተለየ ሌላ እግዚአብሔር አይደለም። በእግዚአብሔርነት ከአብ ጋር አንድ እግዚአብሔር ነው። ከአካል አንጻር ሲናገር ግን ከአብ ጋር ነበረ ወይም በእግዚአብሔር ዘንድ ነበረ ተብሎ ተነገረለት እና የቃልን ዘላለማዊነት ኢፍጡርነት ያለ መፈጠሩን እና እግዚአብሔርነቱን አምላክነቱን የሚያሳይ ነው። እንግዲህ ቁጥር አንድን ብቻ ነገር ካልሽኝ ይሄ ነው እንግዲህ እሱን ያው ሞር ደግሞ ቁጥር ሶስት ደግሞ ያብራራዋል። ሁሉ በእርሱ ሆነ ይሏል፣ በቃል ማለት ነው። ከሆኖም አንዳች እንኳን ያለ እርሱ የሆነ የለም፣ ከተፈጠረውም አንድ እንኳን ያለ ቃል የተፈጠረ የለም። የተፈጠረው ነገር ሁሉ በቃል ነው የተፈጠረው ይልና ስለ ቃል ዝም ብለን እንደዚህ ቀለል ያለ ነገር እንዳንይዝ እንኳን ቀጠል አድርጎ ህይወት በእርሱ ነበር ይችላል። በማን? በቃል ህይወት ያለው ቃል ነው። ህይወትም የዓለም ብርሃን ነበር ይችላል እና እንዲህ ብሎ ከነገረም በኋላ ዮሐንስን ያመጣዋል እዛው ጋር ምን ብሎ ስለ ብርሃን ሊመሰክር መጣ ይላል ዮሐንስን። ስለዛ ስለማን? ስለ ቃል። ነገር ግን እሱ ራሱ ብርሃን አይደለም ያለ፣ እውነተኛው ብርሃንስ ወደ ዓለም ይመጣ ዘንድ ያለው ነው። በዓለም ነበር፣ ዓለም አላወቀውም። ዓለሙ በእርሱ ሆነ ይላል። ማንን? ቃል። እና ስለ እርሱ ሊመሰክር መጣ። ይኸው እኔ ስለ እርሱ መሰከርኩ እያለ ዮሐንስ በሌሎች ክፍሎች ላይ ደግሞ ሲናገር ያለ እና እንደዛ ነው። እህታችን ሪች ሻኬዋ እንደዛ ሳይሆን ቃል በቃል አሁን እንጠይቅህና በመጀመሪያ ቃል ነበረ ይላል አይደል? ቃል ነበረ። ቃል የተባለው እዚህ ጋር ኢየሱስ ነው። ኦፍኮርስ ቃልም ስጋ ሆነ በእኛም አደረ፣ ጸጋና እውነትም የተመላ ነው። አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን ስለሚል ቃል የተባለው ጌታችን ነው። ግን ስጋ ከመሆኑ በፊት ማለት ነው፣ እንደ ቃልነቱ። እዚህ ጋር ቃል የተባለ ኢየሱስ ከሆነ ቃልም በእግዚአብሔር ዘንድ ነበረ ይላል። እግዚአብሔር የተባለው እዚህ ጋር ማን ነው? አብ
አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን ተመለከተ ይላል። እዛው ቁጥር 14 ላይ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ደግሞ ከአብ ዘንድ የነበረውን ለእኛም የተገለጠውን እንነግራችኋለን ስላለ ከአብ ዘንድ የነበረውን ስለሚል እግዚአብሔር የተባለው አብ ነው። አብን እግዚአብሔር ብለን እንጠራዋለን፣ ወልድንም እግዚአብሔር ብለን እንጠራለን። ግን ሁለት እግዚአብሔር ሲሆን አንድ እግዚአብሔር። እሺ ቀጥል። እሺ ያንን ቃል ደግሞ ይላል ቀጥሎ፣ ያንን ቃል ደግሞ ይላል እግዚአብሔር ነበረ ይላል ራሱ። ስለዚህ እዚህ በዚህ ጥቅስ መሰረት ኢየሱስ ራሱ እግዚአብሔር ነው፣ ራሱ አብ ነው። አንዴ እሺ፣ ኢየሱስ ራሱ እግዚአብሔር ነው? የስ ኢየሱስ ራሱ አብ ነው አይደል? ከምን አንጻር አብ እግዚአብሔር ነው? አዎ። ወልድም እግዚአብሔር ነው? አዎ። ለምን? መለኮት የአብም የወልድም መለኮት አንድ መለኮት ስለሆነ፣ ወይም የአብም የወልድም ባህሪ አንድ ባህሪ ስለሆነ። ለምሳሌ ሬቾ ከጎንሽ ያለው ኤክሶ ነው አይደለ? ወይም ከላይሽ ያለችው ትንሿ ነች። ትንሿን ታውቂያት ይሆናል፣ ምናልባት እስልምና ላይ ስለምትሰራ ካወቅሻት እንጃ። አንቺ ከትንሿ በታች ነች በል። ትንሿ ምንድን ነች? ሰው ነች አይደለችም? ሰው ናት። አይ እኔ እኮ አሁን እግዚአብሔር መጠሪያ ብቻ ሳይሆን እዚህ ጋር እኔ አብ የለም፣ አብ አይታየኝም። ሂዶ ሂዶ በመጀመሪያ ቃል ነበር ይላል እና በኢየሱስ ጀምሮ ኢየሱስ ላይ ነው ያለቀው። ሬቾ ያን ላሳይሽ ነው። ትንሿ ሰው ናት አይደለችም? አዎ ሰው ናት። እሺ ሪቾ ከትንሿ ጋር ስለሆነ አሁን የተቀመጥሽው፣ ሪቾ ከትንሿ ጋር ናት ወይም ደግሞ ከትንሿ ጋር ነበረች ብዬ ብናገር፣ ኦኬ ሶሪ ይቅርታ፣ ትንሿ ሰው ስለሆነች ሪቾ ከሰው ጋር ናት ብዬ መናገር ይችላሉ? ትንሿ ሰው ስለሆነች እድገምልኝ። ሪቾ ከሰው ጋር ናት ወይም ከእሷ ከትንሿ ጋር ስለሆነች፣ ትንሿ ደግሞ ሰው ስለሆነች ማለት ነው። ሪቾ ከሰው ጋር ናት ብዬ መናገር ይችላሉ? ሁለቱ ያስኬዳል። ከትንሿ ጋር ናት ብትልም ከሰው ጋር ናት ብትልም ያስኬዳል። እሺ አሁን ያዥ በደንብ አርጋችሁ እናንተም ይሁ አንቺ ሚ ሪቾ ከሰው ጋር ናት፣ ሪቾ ራሷ ደግሞ ሰው ናት ብዬ ብናገር፣ ሪቾ ሰው ናት ስላልኩኝ እንግዲህ ትንሿን ሰው በሚል ቃል ገልጫት የለ። ሪቾ ሰው ናት ስል ሪቾ ትንሿ ናት እያልኩኝ ነው? አይ አላልክም፣ እንደዚህ ሆን አላልክም። ልክ እነዚህ ሁሉ አሁን ቃልም በእግዚአብሔር ዘንድ ነበረ ሲል አብን እግዚአብሔር ብሎ ጠራው። እግዚአብሔር ስለሆነ በባህሪ ቃል እግዚአብሔር ስለሆነ ቃልም በእግዚአብሔር ዘንድ ነበር አለና ቃልም እግዚአብሔር ነበር አለ። ቃልም አብም በባህሪ አንድ ስለሆኑ እግዚአብሔርነት አምላክነት ስላለ ልክ አሁን በአንቺና በትንሿ እንዳሳየሁሽ ማለት ነው። ትክክል ነህ አኬዋ። እዚህ ጋር ግን ስላሴ ያፈርሰዋል። በስላሴ ትምህርት ኢየሱስ አብ መሆን አይችልም፣ አብ ደግሞ ወልድ መሆን አይችልም። ስለዚህ እዚህ ጋር በመጀመሪያ ቃል ነበረ ሲል ኢየሱስ ነበረ፣ ኢየሱስ ደግሞ በእግዚአብሔር ዘንድ ነበረ፣ በአብ ዘንድ ነበረ። ያንን ቃል ያንን ኢየሱስ የተባለ ራሱ እግዚአብሔር ነው ይላል። አብ ነው ማለት ነው? አይ አብ ነው ማለት አይደለም። አሁን እኮ ቅድም መልሼልሽ ነበር ሪቾ፣ ግን ስጠይቅኝ በተቻለሽ አቅም አይነው ሙስሊም ነሽ እንግዲህ የቴ ሙስሊም ብትሆኝ አሁን የእኛ እምነት ኢየሱስ አምላክ አለመሆኑ ማለት አምላክ መሆኑን ማለት ባትቀበዩም ራሱ መጽሐፍ ቅዱሱ ግን የኔ መጽሐፍ ነው። የኔን መጽሐፍ አንቺ አይደለሽ የምታብራሪው አይደል ሪቾ? የኔን የማብራሪው የኔን መጽሐፍ እኔም ደግሞ ራሴ እንደ ግሌ ሳይሆን በኤርሲያን ውስጥ በመጣው ልክ ነው የምናብራረው። ግን ይህንን ስልሽ ግን በጣም በቀላሉ ደግሞ ላስረዳሽ ነው። ምንን አትሊስት እንደው ለመስማት ሞክሪና በቃ እንደው መጽሐፍ ቅዱሱ ተበርዟል ስለምትሉም ቢያንስ እንደው በዛ እንኳን እንደው ብታልፉት ይሻላል እንጂ በጣም ግልጽ ስለሆነ ምን ብዬሽ ነበረ? ሪቾ ቃል በእግዚአብሔር ዘንድ ነበረ ብሎ ደግሞ ቃልንም እግዚአብሔር ከተባለ እግዚአብሔር የተባለው ዛ ጋር አብ ከሆነ እንግዲያውስ ቃልንም አብ እያላችሁ ነው? ነው አይደለም አልኩኝ። በምን መልኩ አሰብሽ? ይኸው በምሳሌ ከትንሿ ጋር ነች። ትንሿ ሰው ናት። ሪቾ ከሰው ጋር ናት ብለን ለምሳሌ በሰው ዘንድ ናት። ትንሿ ሰው ስለሆነች ሪቾ ከሰው ጋር ናት ብዬ ብናገር፣ ሪቾ ራሷም ደግሞ ሰው ናት ብል ሪቾ ትንሿ ናት እያልኩኝ አይደለም። ምንድነው? አንቺም ሰው ነሽ፣ ትንሿም ሰው ናት። ግን በአካል ስለምትለያዩ በአካል ላይ አንቺን ትንሿ ናት እያልኩኝ ግን መስጠት አልችልም። ሁለታችሁም ግን ሁለታችሁን በሚገልጣችሁ በዛ በባህሪ ግን ሁለታችሁም ልጠራችሁ እችላለሁ፣ ሰው ሰው እያልኩኝ እና እንደዛ ነው ሪቾ። አረ እንዴት እንዳልተረዳችሁ አላውቅም። አይ እቺ ቃል እኔ በነገራችን ደጋግሜ እጠይቃታለሁ፣ ልረዳት አልቻልኩኝም። በቃ እስኪ አንድምታ ምናምን ካለ አነባለሁኝ ማለት ነው። አኬ አመሰግናለሁ። እሺ ሪቾ፣ ጌታ ደግሞ ግለጥልሽ ይርዳሽ። እናንተ ግን ገብቷችኋል? ኤክሶ ወይም ትንሿ ምናምን የተናገርኩት ነገር ሀሳቡን አግኝታችሁታል? በምሳሌ የሰጠሁትን እኔ በደምብ ተመችቶኝ ሁላ ምሳሌው። አመሰግናለሁ። ለመረዳት እኔ እንዴት እንደሚከብዳቸው ነው እኔ ግራ የሚገባኝ።
መጀመሪያ እኮ አዎ ትክክል ብላኝ፣ ከዛን ግን ያው እንዲመለስ ፈልጎ አይገቡ ይመስለኛል። የሆነ እንደው ባይመለስልን ብለው መሰለኝ ይገቡት። አንዳንድ ሰዎች ግን ጌታ አናቅም፣ የሰውን ኢንቴንሽን አናቅም። እና ሪቹ የቴ ጌታ ከአንቺ ጋር ይሁን፣ በነገር ሁሉ ይርዳሽ፣ ልበ ንጹሐንን ይላል ጌታችን ኢየሱስም፣ ልባቸው ንጹህ የሆኑ እነርሱ እግዚአብሔርን ያዩታል ይላል። ብፁዓን ናቸው እግዚአብሔርን ያዩታልና ይላል። እና ልብሽ ጥሩ ከሆነ እግዚአብሔርን እንደምታዩ አምናለሁ። ጌታ ከአንቺ ጋር እሺ። ኦኬ ዩኒ እና ምን አልከኝ? ነገ ሰኞ ነው፣ ስራ የለም እንዴ? ስራማ አለ እና አተኛም እንዴ? ወይስ እዚሁ ጋር ከአለቃ ጋር ልትገናኙ? ስንት ሰዓት ሆነ? አስር ጉዳይ ነው። አምስት ጉዳይ ነው። እየመሸ ሲሄድ ሰው እየጨመረ ነው የሚሄዱ። አስጨነቁኝ እኮ እንዳልወጣ እያደረጉኝ ነው እነዚህ ሰዎች። ቴክስት የት ነው የላከው? ወዳጁ ማን ነው? ቃሉ ባናና ወር ቃሉ ባናና አለ አረ ነው። የት ነው ቴክስት የላከው? ራት ያበላ ነው ታዲያ ልንቀጠል አይደል? እንዲህ ይሉኛል። እሺ ው ሄሎ ከፈትሽ ደስ አንዴ ፕሮቴስታንቶች አስተምሮ እንግዲህ በክርስቲያን ስም ያላችሁት በማን በክርስቶስ ስም ጉን ሁላችሁ የአንዱ የክርስቶስን ቃል ነው መተቀበሉላችሁም አይደለም። ግማሹ ጥምቀት ነው። መካነ ኢየሱስ የምታምነውን ሙሉ ወንጌል የምታምነውን ሁሉም ኢትዮጵያ ውስጥ ያሉ ወንጌላውያን በሙሉ ቸርች የሚባል ነገር ባየህበት ሁሉ እያንዳንዱ የሚያምኑትን ትምህርት ማወቅ ከፈለግ እያንዳንዱ ነገር ላይ ማለት ነው ስላሴ ላይ ነገረ ክርስቶስ ላይ ነገር መላእክትን ቢሆን ሜሮሎጂ ላይ ቢሆን ነገረ ድነት ኤቭሪ ሲንግል ትምህርት ላይ መካነ ኢየሱስን ሙሉ ወንጌልን ቃለ ሕይወትን ሁሉንም አንድ ያደረገውን ትምህርት ወጥ ትምህርት ማወቅ ማግኘት ከፈለግ ኦልሬዲ ቁጭ ብለዋል ዓለም ሁሉ እንዲያዩ ማለት ነው። የኢትዮጵያ ወንጌላውያን አማኞች ኦኬ ህብረት ካውንስል ብለ ጎግል አድርግና ዌብሳይቱ ላይ የመተዳደሪያ ደንብ ተብሎ ይህን እናምናለን ተብሎ ቁጭ ተደርገዋል በስነስርዓት። ማን ነው ያለው? እስኪ ማን ነው? አሁንም ምርጫ ሁለት ነው ወይ እምነት አንቀጽ ምናምን የሚለው መተው ነው። አይ እምነት አንቀጽ ከተባለ አሁን ለምሳሌ ብዙ ጊዜ የሚያወራ ሰባት አዕማድ ምናምን ይላል። እኛ አንዳንዶቹ ከሰባቱ አራቱን አይቀበሉም ብለን ነው ምናምን በዝርዝር ጠልቆ ስላልተነጋገርን ነው። በሽፍንፍን ሾላ በድፍኑ ስለሆነ ነው እንጂ ቀበሉ እናውቃለን። አንደኛው የሰው ለንተና ነው። አንደኛው የክርስቶስ ማንነት ነው። ክርስቶስ ማንነት ሞቱ ጋር የተገናኘው ነው። ሁለተኛው ሰው አምላክ ነው። ሰው መንፈስ ነው። ሌላው ያው የእምነት ቃል እንቅስቃሴ የሚባለው የብልጽግና ነው። የብልጽግና ሳይሆን እኔ ደግሞ ስግብግብነት ወንጌል ብዬ ነው። ምክንያቱም ብልጽግና እኔ ወንጌል ሰውን ግልጽ ነው። ፈጠጥ ብዬ ነው የማወራው እንደዚህ የወንጌል አማኞች ጠቅላላ አንድ አይደላችሁም፣ ተለያይታችኋል፣ ልዩነት አለው ምናምን የምትሉት ዝም ብሎ ውሸት ነው። የሚዋሽብን ውሸት ነው። ኦኬ ዝም ብሎ ጠላት የሚያስወራው ውሸት ነው። ምን አይነት ሰውዬ ነው? ዘር ጠባክ ደግሞ ሰው ነው ብዬ ተሱ እነጋገራለሁ። አንዴ መጥረጊያ፣ አንዴ እዛ ቆሻሻ ወንበር መንግስት ነው አስጠርቶ አስቀመጠኝ። እኔ እዚህ እኔ የማውቀው ነገር የለም ስለ ወጣም ስለ ቤትም። መንግስት ነው አስጠርቶ አስቀመጠኝ። እኔ በጣም በቃ ይህ ወንድም እኮ በጌታ ስም በጣም አድርግ የሚሆነ ሰውዬ ጭራሽ አሁን ይሄ በጣም ልዩነት የለንም የሚዋሽብን ነው ብሎ መምጣቱ እኔ ፕሮቴስታንቶች እኔ አሁን የተወሰነ ነገሮችን ማለት የሚያጠኑ ሳይሆን ፕሮቴስታንቲዝም ላይ ልምዱ ያላቸው ሰዎች ሰው በጣም ነው ባይዚህ ለነሱ በጣም የሚያናድር ሊሆን ይችላል። ለምን መሰላችሁ? ልዩነት የለንም ባሉ ቁጥር እነሱን ያስመታቸዋል።
ይኸው ልዩነታቸውን ልዩነት የለንም ካልክማ እንግዲያውስ ይኸው እያልን ስለምናሳይ በፕሮቴስታንት ውስጥ አዎ ልዩነት አለ የሚለውን በግልጽ ነው የሚናገሩት ብዙዎቹ። እና ይሄ ወንድም በቃ ምናሉ አሁን አኩቻ ነው እያላችሁ የነበራችሁት እናንተ የተመታችሁ ሰዎች ማነው ያለው? አቡጊ በጣም በቃ ይሉ ጫለ ሰውዬው አለ። አሬ ሉሱን አሳይን አንዴ እንዲ እኔ የዛን ጊዜ ካዩት በኋላ ምንድን ነው ከአይናችን ላይ ጠፋ። እኔ እኮ ደግሞ እንቅስቃሴ አንሾፏ መንፈስ ቅዱስ ደግሞ ለእያናቁ ነው። በቃ ፋሽዋል ኤክስፕሬሽኑ የእጁ ምናምን በቃ አጣጣሉ አይሁዳዊ ራፐር ነው የሚመስለው። ይሁዲ ልብስ ለብሶ አልነበረ? እሱን ለብሶ ግን አኬ አንዳንድ ሰዎች እንዲሁ ያው እኛ ይገባናል፣ ግን እንዲሁ ስንታዘባቸው ከዛ መንደር ድነናል፣ እየዳንን ነው፣ እንድናለን የሚለውን ሀሳብ አባ ገብረ ኪዳን የጀመሩት አሉ። ምን ትላቸዋለህ? እነሱ ይመቻቹ። ጭራሽ አባ ገብረ ኪዳን የጀመሩት ማለት ጀመሩ። አዎ ምን ይቻላል ግን ዘንድሮ ያረ የማይሄዱን ነገር የለም። በዚህ አይነት ድነናል እየዳንን ነው እንድናለን የሚለው በቃ የጳውሎስ ትምህርት ነው፣ የጌታችን ኢየሱስ ክርስቶስ ትምህርት ነው። አለቀ። ጌታችን ኢየሱስ ከሰጠው ትምህርት ውስጥ አንዱ ይሄ ነው። ሲስተማቲክ በሆነ መልኩ ከዛ ውስጥ ክርስቶስ ካስተማራቸው ውስጥ ማውጣት እንችላለን። ሐዋርያቱ ደግሞ ጳውሎስ ደግሞ ከጌታ የተቀበልኩትን ነገርኳችሁ ስላለ ቀጥታ የጳውሎስ ንግግር እንደ ጌታ ንግግር አድርገን ማየት እንችላለን። ከዛ በኋላ ግን አንዳንድ ፕሮቴስታንቶች ሲጀመር እንደዛ ያምናሉ። አንዳንድ ፕሮቴስታንቶች አዎ እየድነናል እየዳንን ነው እንድናለን ብሎ ያምናሉ። እዚህ ሚዲያ ላይ ያለ ፕሮቴስታንት አሁን ሚዲያ ላይ ያለ ብቻ አይደለም፣ አክቹዋሊ ምድር ላይ ያለው አብዛኛው በቃ እንደዚህ ነገር ብዙም ስለማያውቅ ለዛ ነው እንጂ ከጳውሎስ ጋር ሆነን ጸጋው በእምነት አድኗችኋል ሲል ይኸው ድነናል እንላለን። የራሳችሁን መዳን ፈጽሙ ሲል ደግሞ መዳናችን እንፈጽማለን ወይም እንድናለን እየዳንን ነው ብለን እንናገራለን። ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ይገለጥላቸዋል ሲል ዕብራውያን ምዕራፍ 9 ቁጥር 28 ላይ ማለት ነው። ያድናቸው ዘንድ ለሚጠባበቁት ነው የሚለው። ስለዛ ያድነን ዘንድ ደግሞ እንጠባበቃለን እና እንድናለን ደግሞ ብለን እናገራለን። ስለዛ ድነናል፣ መዳናችን እንፈጽማለን፣ እንድናለን። ያ እውነት እኮ ነው። እመቤቴን ገዝቱ በእህቶች ተጠለቀለቀ። እሺ ያለን ጥያቄ ያላቸው ሙስሊሞች ካሉ ቀለል ቀለል ያለ እነሱ ቢስተናገዱ ሰዓት ካለ የለ። እሺ አለ የለ መሰለኛ። ጥያቄ ያለው ሙስሊም ካለ አንድ ቁጥር የጻፍ ሙስሊም ብቻ ክርስቲያኖች አንዴ እንዲያስገባ እንዲለያቸው። ጥያቄ ያለው ሙስሊም ትንሽ አንቺ መቀደር አትችይም እያሉ ነው መሰለኝ ሰዎቹ። የሚገባ አሁን ሄደው ነው መሰለኝ። ተዋቸው ታዲያ እንትናን እናስገባት ልዋም የሚለው አዲስ ነው ከእስልምና የመጣችው አለ። የት አለ ነበር? እስቲ አንድን ጻፊ ልጅ እስቲ ቲዋ ወይም ገስት ላይ ካለች መጀመሪያ ላይ አትስቲ ገስት ላይ አለች። ከታችነ ሄኖኪ፣ ሉሲ፣ ዶክተር ስምሪ ሁላችሁንም በጣም እንግዲህ ይቅርታ። ገስት ላይ አነዘ ክርስቶስ እና ያው ሌሎቻችሁን በቅርበት ስለማላቅ ነው። እናንተና ሌሎቻችሁ ሁላችሁም ሌሎቻችሁም ሶሪ፣ በጣም ይቅርታ። ይመስገን አምላክ ላንቺ ሁኔታችን ይሰማል ይሰማል።
የሆነ ያልገባኝ ነገር አለና እንዴት አስረዳኝ ነበር። ማቴዎስ 12 18 እስከ 21 ያለው ትንሽ ግራ ስለገባኝ ማቴዎስ 12 ላይ እሺ፣ ከቁጥር ስንት ማቴዎስ 12 18 እስከ 21 እሺ፣ እንደዚህ ይላል። ከቁጥር 15 ጀምሮ ኢየሱስም አውቆ ከዚያ ፈቀቅ አለ። ኢየሱስም አውቆ ከዚያ ፈቀቅ አለ። ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው በነቢዩ በኢሳያስ የተባለው ይፈጸም ዘንድ እንዲህ ሲል። እሺ በደንብ ስሙ። በነቢዩ በኢሳያስ የተነገረው ነገር ይፈጸም ዘንድ እንዲህ ሲል ምን አለ? እነሆ የመረጥኩት ብላቴናዬ፣ ነፍሴ ደስ የተሰኘችበት ወዳጄ፣ መንፈሴም በእርሱ ላይ አኖራለሁ። ፍርድንም ለአሕዛብ ያወራል፣ አይከራከርም፣ አይጮህምም፣ ድምፁንም በአደባባይ የሚሰማ የለም። ፍርድን ድል ለመንሳት እስኪያወጣ የተቀጠቀጠን ሸንበቆ እንኳን አይሰብርም፣ የሚጤስን የጧፍ ክርም አያጠፋም። አሕዛብም በስሙ ተስፋ ያደርጋሉ በማለት ትንቢተ ኢሳያስ ምዕራፍ 42 ላይ የተቀመጠውን ይናገራል። ሰው ስለ ጌታችን ኢየሱስ የተነገረ ነገር ነበር። ምንድነው? ጌታችን እንግዲህ አሁን ተአምርን ያደርጋል። ከዛ በኋላ ግን ድብቅ ያለ ነው። ጌታችን ኢየሱስ ዝግ ያለ ነው፣ ዝም ያለ ነው። ዝም ያለ ነው ማለት እንደዚሁ ዝም ብሎ ብቻ እንደዚህ የሚጮህ አይነት አይደለም። እና ሰው የሚጠስን ጧፍ እንኳን አያጠፋም ማለትና ሰው ምንድን ነው በአጭሩ አስቀድሞ በነቢያት ስለ ክርስቶስ የተነገረው ይፈጸም ዘንድ የሆነ ነው። ባጭሩ ሀሳቡ እንደዛ ነው። ጌታችን ኢየሱስ ምኑ ነው ያልገባሽ ነገር? ኤግዛክትሊ የትኛውን ፓርት ላብራራለሽ ወይስ ጠቅለል ባለ እኔ ባሪያዬ ወይም ብላቴናዬ የሚለው እሱ ላይ ማለት ነው። ኢየሱስ ነው ወይስ ብዬ ትንሽ ግራ ስለተጋባ ነው። አመሰግናለሁ። ኢየሱስ ብላቴናዬ ባሪያዬ የሚል ቃል አለ። ኢየሱስ ነው። ለምን ባሪያ ያለው ከተባለ በአጭሩ የባሪያን መልክ ደግሞ ይዟል። ቃልም ስጋ ሆነ ሲል ስጋ የባሪያ መልክ ነው፣ ያን የባሪያ መልክ ደግሞ የያዘ ልክ ፊልጵስዩስ ምዕራፍ ሁለት ላይ እንደሚናገረው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት ወይም መቀማት እንደሚገባ ነገር ሳይቆጥር ምን አደረገ? የባሪያን መልክ ያዘ። የባሪያን መልክ ይዟል። የአብርሃምን ዘር ያዘ እንጂ መላእክትን ዘር አልያዘም ይላል። የአብርሃምን ዘር ይዟል። የአብርሃምን ዘር ስለያዘ ወይም የባሪያን መልክ ስለያዘ ጌታችን ኢየሱስ ባሪያ ተብሎ እንኳን ተጠራጣ የሚያስደንቅ ነው። እና ይሄ ትህትናውን የሚያሳይ ነው። ከትህትናው የተነሳ እንዲህ ያለ ነገር ተነገረለት ነው ለጌታችን። ይሄ ያው ለኢየሱስ ነው፣ ኦፍኮርስ ግልጽ ነው። ራሱ ወንጌላዊም በኢሳያስ እንዲህ ተብሎ እንደተነገረ ብሎ ለኢየሱስ ነው የጠቀሰለት። ተግባብተን ይሁን ሏሜ ው ወጣች ለከ ወታለች ለከ። እሺ ምንድነው ባሪያዬ ይላል በአጭሩ። እሺ አሁን ትንሽ ነገር ልበልበት። ባሪያዬ ይላል ኢየሱስ የአብ ባሪያ ነው ወይ? ቃል እንደመሆኑ ምንም ባርነት የለም በቃል ላይ በቃል ለቀ ባሪያ አይደለም፣ ከአብ ጋር አንድ አምላክ ነው፣ ግልጽ ነው። የአንድ አምላክ የሆነው ቃል ግን በመጀመሪያ የነበረ ነው። እንግዲህ ተመልከቱ፣ ያልተፈጠረ ነው። ቅድም ስናነብ እንደነበር ነው በእግዚአብሔር ዘንድ የነበረ ነው፣ ከዘላለሙም ከእግዚአብሔር ጋር የነበረ ነው። ራሱ ቃል ደግሞ እግዚአብሔር የነበረ ነው። የሆነ ሳይሆን የነበረ ማለት የሆነ ሰዓት ላይ የሆነ ሳይሆን ከዘላለሙም እግዚአብሔር የነበረ ነው። ስለዚህ እርሱ ራሱ አምላክ ነው ቃል። ግን ይህ ዘላለማዊ የሆነው አምላክ እውነተኛው አምላክ ቃል ግን ስለ ሁላችን መዳን መጥቶ ስጋን ደግሞ ያዘ። በሞት ላይ ስልጣን ያለውን በሞት
ድል ለመንሳት ዕብራውያን ምዕራፍ 2 ላይ እንደሚናገረው እርሱ ራሱ ደግሞ በስጋና በደም ተካፈለ፣ ወንድሞቹ በስጋና በደም እንደሚካፈሉት እና የእኛን ስጋና ደም ያዘ። የእኛን ስጋን ሲይዝ ደግሞ ራሱን ዝቅ አድርጎ መጥቷል እና ራሱን ዝቅ አድርጎ ሲመጣ ጌታችን ኢየሱስ በምን ደረጃ ነው የባሪያን መልክ እንኳን እስኪ ይዝ እኛን ማለት ልክ አሁን እንዳልኳቸው ነው። ፊልጵስዩስ ላይ ባይዜ ምዕራፍ 2 ቁጥር 6 ላይ በእግዚአብሔር መልክ ሲኖር ሳለ ብሎ ነው የጀመረው። በማን መልክ? ሁለት መልኮች አሉ፣ የእግዚአብሔር መልክ፣ የባሪያ መልክ። በእግዚአብሔር መልክ ሲኖር ሳለ ስላለ የባሪያ መልክ ጭራሽ አልነበረውም። ከዘላለሙ በእግዚአብሔር መልክ ይኖር የነበረ ነው፣ ኃያል አምላክ ነው። ኃያል አምላክ ግን ፍቅር ሳበውና የእኛን አይነት ስጋን ግን እንዲይዝ አደረገው። አያችሁ? እና በዚህ ምክንያት የባሪያን መልክ ያዘ ተባለ። የባሪያን መልክ ያዘና አምላኬ ብሎ እንኳን ተናገረ። የሚያስደንቅ ነው። እና እርሱም ደግሞ ባሪያዬ የሚል ቃልም ደግሞ ሲነገርለት ታየ። እና ሰው ከዛ አንጻር ነው ባጭሩ ያን አረም። እናመሰግናለን አኬ። ምናልባት ፔትራ ነው እንደዛ ነው የሚል ስሙ መሰለኝ። ቅድም አስተው አስገባም እያሉ ነው ማን እንደው አላቅም፣ ግን አስገባው። እሺ ፔትራ። እሺ የለም ገስት ላይ ፔትራ የለም። መላክ ትችላለህ ወይም አንድ ቁጥር እንጻፍልኝ፣ ያን ይሰብሃለሁ። ፔትራ አንድ ቁጥር ጻፍ ወይ ኮሜንት ላይ ያው ጻፈ። አለም ቆይ አንቺን በኋላ ያብራራዋል። እነሱ ይቅደም ስለ ማለት አካል ሶስት ነው ካለን ሶስት ፍቃድ አለ እያልኩ ነው። ኦኬ እጅግ በጣም ውበት ይታያል። መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር ነው። ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ አንዴ ትልቁ ፔትራ እሺ ቆይ አንዴ ቆይ ፔትራ ሰላም ለእርሱ ይሁን። ሰላም ለአንተ ይሁን አክሊል፣ እንዴት ናችሁ? ይመስገን አምላክ እግዚአብሔር ይመስገን። ጥያቄ አካላዊ ቃል ክርስቶስ የሆነው መቼ ነው የሚል ነው። ስጋ ሲሆን በሉቃስ ምዕራፍ 2 ቁጥር 11 ላይ ነው። እንደዛ ነው የሚሆነው። ስጋ የሆነው ማን ነው? ክርስቶስ የሆነው መሲህ የሆነው ስጋ ሲሆን ነው። ያለ ስጋ ያለ መሆን ወይም ያለ ስጋ ወይም ያለ ቃልነት ክርስቶስነት መሲህነት የለም። መሲህነት ቅቡነት ነው። ቃልም ስጋ ሆነ በእኛም ማደረ ጸጋንና እውነትን የተመላ ነው ሲባል ያኔ መሲህነት ክርስቶስነት አለ። ቃል ስጋ ከመሆኑ በፊት ክርስቶስ አልነበረም። መሲህም ቅቡ ማለት ነው። ቃል በራሱ እንደዚሁ ቅቡ አይደለም። ለምን ሲቀባል ግን ስጋ ሆኖ ሲመጣ ግን ከስጋ አንጻር እንዲህ ተብሎ ተነገረለት። ስለዛ ስጋ ሲሆን መሲህነት አለ። እንደዛ ኦኬ፣ አመሰግናለሁ። ተመልሶልኛል። እሺ እሺ ፔትራ። ስለዛ መሲሁ ንጉስ ነው አይደለ? የሚመጣው መሲህ ከዳይዘር የሚመጣ ንጉስ ነው እና ልክ ማነው መልአኩም እንዳስረዳት ማለት ነው እመቤታችንን በአባቱም በዳዊት ዙፋን ለዘላለም ይነግሳል መንግስቱ ለመንግስቱ ፍጻሜ የለውም ብሎ እንደተናገረው ስለዛ ከእመቤታችን የተጸነሰው ያ ንጉስ ነው ነው ለዛ ነው ሰብአ ሰገል መጥተው በፊቱ የተንበረከኩት የአይሁድ ንጉስ የት አለ ብሎ አይደል የመጡት መጥተው በፊቱ ተንበረከኩ እጅ መንሻ የሚሆን ነገርንም አቀረቡ እና ልክ እንደዛ ማለት ነው እና ያ መሲህነት በተዋህዶ ነው ክርስቶስ የሆነው ማለት ነው። ምክንያቱም ዛሬ በዳዊት ከተማ መድኃኒታችን እሱም ክርስቶስም ጌታም የሆኑ ተወልዶላችኋል በሚለው መሰረት ነው ክርስቶስ መሆን ይቻል። ትክክል ትክክል፣ በተዋህዶ ነው። ትክክል። ናይስ፣ አመሰግናለሁ። ግራሲ ታንኪ ታንኪ። እሺ ታንኪ፣ እግዚአብሔር ያክብርልኝ። እሺ ቀጥ። እሺ ሄሉ የቅድማ ሳናያት እኮ አስመለጥሽ እንዴ? ኧረ ሌላ ነበር የቅድም። ማለት አካል ሶስት ነው ካልን ሶስት ፍቃድ አለ እያልኩ ነው። ኦኬ እጅግ በጣም ውበት ይታያል። መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር ነው። ስለዚህ ምንድን ነው ሀሳቡ ሲባል መጽሐፍ ቅዱስ የሁሉ
እኔ በቃ መቼ ነው የማይሰለችኝ እዚህ ቪዲዮ ክርስቶስ በጣም በቃ ጌታ ያርዶ በጌታ። በነገራችን ላይ ጋይስ ባለፈው ምስላችሁ ነበረ በጣም እነዚህ ኦኬ እሺ እነዚህ አሁን እነ ትዝታው ምናምን የሚባሉ ወንድሞች እነ ዘርፊ ማለት ክርስቲያን እያሉ እንግዲህ አገልጋይ ነበሩ እና አሁን ወጥተው ያሉበትን ሁኔታ ስታዩ በጣም አያሳዝናችሁም? አያሳዝናችሁም? ክርስቶስን በጣም በቃ በቃ ከዚህ በፊት ምን ቪዲዮ ሰርቼ ነበር ኢቨን የዘርፊ ላይ በዛ ሁኔታ ውስጥ ሆና ወድቃ ምናምን ነገር በጣም ሰው በመናፍስት አሰራር ውስጥ ሙሉ በሙሉ ሲወድቅ በጣም አደገኛ። ወንድማችን ትዝታው በጣም ሲሳደብ ነው የሚውለው። በቃ ምንም የለውም። በቃ ምንም ትምህርት ስለ ክርስቶስ ሲሰብክ እንግዲህ እንሰብካለን ይላሉ። መቼ እንደሚሰብኩ ባይታወቅም እንዲሁ ሲሳደብ ይውላል። አሁን አክቹዋሊ ሰሚም የለውም መሰለኝ ግን እና በጣም ነው የሚያሳዝኑ የድሮዋቸውን ሁኔታ ዝም ብዬ ሳስብ በጣም ክርስቶስን በጣም ነው የሚያሳዝኑ። የነበራቸው ግሬስ የነበራቸው ያ ሞገስ ራሱ ጥፍት ብሎ የሆነ ዝም ብሎ የመንደር ዝም ብሎ እንደው በቃ ዝም ብሎ የሆነ ኩታር አይነት ነገር እንደዛ ነገር ስሜት ነው ጭር ነው የሚሉት እና ያ ሞገሳቸው ሁሉን የሚጠፋው የሚታጣው እና አዊሽ እኔ እንደው እግዚአብሔር አምላክ እንደው ቢረዳቸው የምር ክርስቶስን እንደው በጣም እግዚአብሔር ረድቷቸው ቢመለሱ። እኔ በጣም ስንጸልይ እንደው ዝም ብለን ብናስባቸው ጥሩ ይመስለኛል። ለእነሱ አሁን እንደዚህ ብትሏቸው ለእነሱ ቀልድ ነው። እናንተ ራሳችሁ ወደ ጴንጤኑ ነው የሚሏችሁ። ግን አያችሁ እና የሰይጣን አሰራር ስለሚኖር በጣም እንደው ቢጸለይላቸው ምናምን ጥሩ ነው። ድንገት የድሮ መዝሙራቸው ምናምን ከሆነ ቦታ ምናምን ድንገት ከሰማው በጣም ያሳዝኑት በጣም ማለት ነው። እና ጌታ ይርዳቸው የምር በጣም የሚያሳዝኑት ጌታ ይርዳቸው። ጋይስ በቃ በቃ ይብቃን ይብቃን። አምስት ከሩብ ሆኗል። ሰላም እደሩልኝ ምናምን። ዜድ ሰላም ላንቺ ይሁን። ቲቶችንም አለች ምርጥ ሰው። ወይ አኬ እንዴት ናችሁ? አንደውልሽ ሰላም ነው አለ። አንተ እንድጠይቅ ነበረ ያው ማትፈልገው ስልጣን ምናምን ካለ ማይፈልግ ነው። አረ ጉድ እናንተ ቀስ ክዬ የለችም ክዬ አሁን ካላወረደች እኔ ምን ሞዴሬተርነቷ እኔ ምንም አይገባኝም። በእውነት ቀስ በቀስ እየመጣችሁ የማትፈልገው ካለ እያላችሁ መጠየቅ ጀመራችሁ። እሺ በአንድ ቀን ሁለት ሰው መቼስ ሞዴሬተር አላደረግም። ጸባይሽ ታይቶ ከሳምንት በኋላ እሱ ጸባይሽ በጣም ታይቶ ያለሽ ተሳትፍና ላይ ቃል ብቻ አግባልኝ እንጂ ችግር አመትም ጠብቃለሁ። ጸባይን እናንተ እናትሽም ያውቁታል እነ ዮዋም ያውቁታል። ያው የውሀ ታዛዥ ምናምን ሰው ነኝ። ብቻ ይገባኛል። በቃ ምንም እንዳታስቢ። ጸባይሽን ግን ያው እኛም ማየት አለብን ነው። አሁን እንትና ያቀል ብለሽ አሁን በውስጥ እጅ ሳወራቸው አረ ምንም በቃ ልጅቷ አስቸጋሪ ናት ሊባል ይችላል። ስለዚ ትታይና ከአንድ ሳምንት በኋላ ደግሞ እናያለን። ምንም እንዳታስቢ። ወይ ተአምር የሞዴሬተር ፍቅር የትም የሌሉ ታምር የምትባል ልጅ አለች እንዲህ ገስት ላይ ሊያት። እሺ አንሴት የጨረስናል አስገቧት አስገቧት ይላሉ። ማን እንደሆነች አላውቅም። ተአምር የሚል ስም ያለ ይፈልጋታል። ግን ቤቱን እንዳጠየቁህ እንጂ አኬ ሌላውስ ችግር የለም። እኔ ባለቤትነቱን ስሙን ራሱ በእኔ አዙሮ እንዳትል እንዳይሉኝ ይህን እፈራታለሁ። ትንሽ ኮውነር ሉን እንዳትል የሆነ ቀሩ ልጃ ትጠራለች ደረጃ ጠርታ ይህን ነገር ኑረስ ኧረ ይመቻት እንዴ ይቻላል። የሁላችን ነው ማለት ላቆም ነው ራሱ ይህንን ይዘው እንዳይጠይቁ ይፈራዋል። እቺ የምታያት ቪዲዮ ላይ ግን የሆነች ሀሳብ ሰጥባት በደንብ መልካም ነው። ስ ያሰሚን ስ ስንጫ ነው የሚለው ማለት። ለማንኛውም ግን ድነታችሁ ወይም ጽድቃችሁ ምን አይነት አይወሰድም። ለምን እንደማይወሰድ አንድ ጥቅስ ብቻ እናንብብ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ነገር ግን
የሚመካ ምን የሚል የሚመካ የሚመካ በእግዚአብሔር ይመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ እንደተጻፈልን ይሆን ዘንድ ከእግዚአብሔር ዘንድ ከማን ዘንድ ከእግዚአብሔር ዘንድ ከእግዚአብሔር ዘንድ ከእኛ ዘንድ እግዚአብሔር አንድ ነው ባሉ ይመስላል ዛሬ እግዚአብሔር እጁ ላይ ላብስ የለውም በቃ አንዴም ተጽፈሃል አንዴም ለዘላለም ድነሃል ኃጢአት ብትሰራ ምንም ብታደርግ ሽልማት ነው እንጂ ምቀርብህ ምንም ድነትን አታጣም የሚል አይነት አስተሳሰብ አለ ግን እዚህ ጋር ምን ይላል ወንድሞች ሆይ ምናልባት ያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶች እንዳይኖር ምኑ ተጠንቀቁ የዳነ አማኝ አይጠፋም ዘላለም ህይወት ዋስትና በኢየሱስ መቀመጥ ተረጋግቷል አንተም ማርፈ ተቀመጥ አሁን ግን እየመጣ ያለው አስተምሮ ከባድ አማኝ አገልጋይ ወንጌላዊ ነቢይ ሐዋርያ መጋቢ አስተማሪ የፈለገ ስጦታ ይኖር እስከ መጨረሻው ካልጸና ወገኖች ሲሆን ነው የሚገባው ዋስትናው ጸንቶ መቆየቱ ነው ይህን ነው ባቢሎን የምንለው ወሰደ በጣም አደጋ አሁን አይታችኋል ጋይስ በዚህም በዚህኛው ጽንፍ ሆኖ በዛኛውም ጽንፍ ሆኖ ይቀጣቀጡታል ይከሳከሱታል ነው ያልሽው ሄሉ ጠጁን የሚጠጡት ይከሳከሳሉ ሄሉ እና ምንድን ነው ሁለቱም ግን መጽሐፍ ቅዱስን ነው የሚመዙት አያችሁ በመጽሐፍ ቅዱስ ሁለቱም ከመጽሐፍ ቅዱስ እየጠቀሱ ይሄ እንዲ ነው ይሄ እንዲያን ይላሉ የማን ነው የሚሰማኝ ነው እሺ እና ሁለቱም መጽሐፍ ቅዱስን እየመዘዙ ነው የሚናገሩት እና መጽሐፍ ቅዱስን እየመዘዙ ሁለቱም ግን የተለያየ ጽንፍ ላይ ሆነው ይታጣል አይታጣም እያሉ የሚናገሩ ከሆነ ዘን ማን የሚዳኛቸው ነው አሁን ማን ይዳኛቸው ሁለቱም መጽሐፍ ቅዱስ ነው እየመዘዙ እየተናገሩ ያሉት አይ እኔ ትክክል ሲሉ ሁለቱም ከመጽሐፍ ቅዱስ አንጻር ብለው ነው የሚነግሩን አያችሁ ይህ አሁን በጣም አደገኛ የሚያደርገው ይሄ ነው በክርስትና ውስጥ መጽሐፍ ቅዱስ ብቻ አይደለም የሚተላለፈው ሃይማኖት ራሱ ተላልፎልናል ወይስ ሃይማኖት አልተላለፈልንም ለኤርሲያን አንድ ጊዜ የተሰጠው ሃይማኖት አልተላለፈም እዛው ቀረ በቃ ሃይማኖት ተላልፎልናል ያ ሃይማኖት በእነዚህ በቅዱሳት መጽሐፍት ውስጥም ተገልጧል ትክክል ግን ሃይማኖቱን በታሪክ ውስጥ የመጣውን በዓለም አቀፍ ደረጃ ያለውን ትምህርት አንዴ ካላወቅን በቃ መጽሐፉን እያነበብን እንደዚሁ ስንበጣጠስ ነው የምንኖረው እና እንግዲህ አንዱ የመጽሐፍ ቅዱስ ብቻ ችግር ነው ግን ነገርዮቹ ላይ ግን ይታጣል አይታጣም የሚለው ላይ ግን አንድ ቀን ገብተን ደግሞ በደንብ ማየት እንችላለን አይታጣም የሚሉት ምን ያህል አደገኛ ትምህርት ውስጥ እንደሆኑ እናሳያለን ድህነት ሊታጣ ይችላል የሚሉት ሰዎችም ደግሞ እምነት ብቻ የሚለው ትምህርታቸው ውሸት እንደሆነም ደግሞ እናሳያለን በሁለቱም ሳይድ ፕሮቴስታንቲዝም ስህተት ነው የሚሆነው እና እሱን ለማየት እንሞክራለን ጌታ ይረዳል እሺ አረቢያን ሳፊን አዘግልኝ ጥብስ ሐዋርያት ላይ መንፈስ ቅዱስ እንዲህ ያለ ልሳን ነው ብሏል በቃ አለቀ ጸጋ እና ሲወርድ አይተናል በክርስቲያኖች ላይ ሲወርድ አይተናል በዚህ በአዲስ ኪዳን ዘመን አወረደ በልሳን ተናገሩ ያ ልሳን በቃ የዓለም ቋንቋ በዓለም ውስጥ ያለ ሰዎች እንዲሰብኩበትም ጭምርም ደግሞ የተደረገም ጭምር ነው በነገራችን ላይ ማህበሩ እንዲታነስ ቤተሰብ እንድትታነስ የተሰጠም ጭምር ነው እና በዚህ ደረጃ ካስቀመጠ ተመልከት በዚህ ደረጃ እንዲህ ብሎ ይስረልሳን ከነገረን አሁን ከሆነ ከ1900 ዓመት በኋላ ጴንጤ የሚባል ነገር መጥቶ አይ በዚህ በአለም ላይ የሌለ የማይታወቅ ቢሆንም ግን ከመንፈስ ነው እያሉ እንደፈለጉ ቢናገሩ ይህን መንፈስ መጠርጠር አለብን ነብስ እነ መምሬ እንቶኒ ይራሃ ከመሰንደር ይሰማ እንደዚህ እንደዛ ሲራላም አንዱ ምናምናምናም ነገርበኛ የሚናገር መተርጎም የሚችል ማያስቸግር ሰው አሁን የሚጸልየው እኔ ለጤና ጉዳይ ነው ሀለ አምቢሰሊ ሹብ ዣኬ ሹብ ሚፊሺ ክልሽም አምቢሮ ስመስ ኢየሱስ ለዚህ ጉባኤ ስጸል እናንተም ጸሎትን እንድትካፈሉ ፈልጌ ነው ሀለ አምቢሰሊ ለሄደ ክሉ አለም እንቲ ከሜ ሰሊ ማና
ይህ ሰው መመለስ አለበት ጋይስ፣ ይህ ወንድም መመለስ አለበት። በቃ ሄዱ አጠፋሹ ወንድማችን እና ልትመለሽልኝ ይገባል። ያው ልሳን እንደሌላቸው ትልቅ አንዱ ማሳያ ይሄ ነው። እንግዲህ እንዲህ በይልኝ እያለ ይናገራል። ልሳን ካለ ዝም ብላ አትናገርም እና እነሱም ይሰሙ ነበረ። ግን ልሳን አይደለም፣ አየህ ያለ አንተ ልሳን አይደለም። ኦኬ ኤኒዌይስ እንደዛ ነው። እሺ ተአምር ተራሹ ተአምር አሸናፊ፣ ሰላም ለእርሱ ይሁን። ሰላም፣ እንዴት አመሸችሁ? ይመስገን አምላክ አለው። ደህና ነኝ። ፋይናሊ እኔ ደረሰኝ። የግድ ሌላ እምነት ተከታይ መሆን አለብን እንደ ዛሬ ላትደ ምናምን እና አንድ ጥያቄና ሀሳብ ነበረኝ። ኦኬ የመጀመሪያው ጥያቄ ሁሌ ኮንፊውዝድ የሚያደርገኝ በመጠኑ አይኖ ኦርቶዶክስ መልስ እንዳላት እና እሱን ለማወቅ ነው። እሺ ይፋ በሚያስተምርበት ጊዜ ላይ ሰዎችን መግቧል፣ ብዙ ተከታዮች ነበሩት እና መጨረሻ ላይ ሊሰቅሉት በነበረ ጊዜ ላይ ደግሞ ይሁዳ ምልክትን እንዲሰጣቸው 30 ዲናር ከፍለውታል እና እሱ ጋር ነው ትንሽ ኮንፊውዝድ የሚያደርገኝ ሁልጊዜ አብረውት ነበሩ። እሺ ምሩም ሲነግሩን ታምራትንም ሲያደርግ ማለት ነው። እነማ ሊይዙት የመጡት ሰዎችም ማህበረሰቡ ጭፎቹ ነው የሚላኩት እና ጭፎቹ ነሰሰርን የሚያውቁት ላይሆኑ ይችላሉ። ጭፎቹ እንደዛ አይደል የሚለው ዘፍጥረት ማን ነው ይቅርታ፣ ዮሐንስ ወንጌል ምዕራፍ 18 ላይ ጭፍሮችም ደግሞ ከእርሱ ጋር መጡ ይላል። እና ጭፎች ሲመጡ ግዴታ እሱን የሚያውቁት መሆን አይጠበቅባቸው። ጭፍሮች ማን ናቸው? እሱ ይሆናል ሜይቢ ኮንፊውዝ ዳይሬክት። እነዚህ አይሁድ ጭፍሮች ሊሆኑ ይችላሉ ሊይዙ የሚመጡ እንደዚህ እንግዲህ ተከፍሏቸውም ሆነ ምን ብለውም የሚመጡ አይነት ጭፍሮች ምን እንደዛ እና የተመገቡ ነሰሰር የተመገቡ ማለት አይደለም። አይሽ ምንም ከጌታ ጋር ምንም ህብረት የማያደርጉ እንደዛ ያለ አይነት ማለት ነው። ጌታችን እኮ እንደው እንደ ጳውሎስ እኮ አይደለም። አይዚህ አሁን ጳውሎስ በየዓለማቱ ክፍል በየሀገሩ እየሄደ ሲሰብክ አይተናል። ጌታችን ኢየሱስ ልክ እንደዚህ በየቦታው በዚህ ደረጃ ልክ እንደ ጳውሎስ እንደዛ ሳይሆን የተወሰኑ አካባቢዎች ላይ እንደዚህ አይነት ትምህርቶችን ይሰጣል። ሐዋርያቱን ይዞ እያስተማረ ማለት ነው። ከዛ ላ ሐዋርያቱን ካስታጠቀ በኋላ ይልካል እና ሰው ጭፎቹ ነሰሰርሊ ያዩታል ማለት አይደለም። ነሰሰርሊ ኦኬ። እሺ ቲቱ ወያኬ እንዴት ናችሁ? ሰላም ላንቺ ይሁን። ሰላም ነው አለን ይመስገን አምላክ። እንዴት ናችሁ ሁላችሁም? እዚህ ገዝተም ታችም ያላችሁ ደህና ነን እግዚአብሔር ይመስገን። አንቺ እንዴት ነሽ? ደህና ነኝ። ትንሽ ጉንፋን ይዞኛል። ትንሽ ድምፄ ያንተን መስሏል። አይዞሽ ግን በዚህ በተደጋጋሚ እንዴት ነሽ እያልኩሽ ያለሁት ለምንድን ነው? እግዚአብሔር ይመስገን እንድትይ እኮ ነው። ምን አለ ብታመሰግኝ። እግዚአብሔር ይመስገን። ቴንክ ዩ አሜን ይመስገን። እስቀለር ነው። እኔ አንድ ጥያቄ አለኝ። ኦኬ የማትፈልገው ፓስዋርድ የለህም? የቲክታክ
የዚህ ቻናል ፓስወርድ። አረ እነዚህ ሰዎች እና ጋይስ ተዘርፈናል፣ አልቀናል። እቺ ልጅ ከሙደሬተርነት በአስረሳት ነው የሚሻሉ እንዲ ሊዘር በቆምንበት። ኧረ ይህ ከባድ ነው፣ ከባድ ነው። በቃ አስብበት፣ ጠባይሽ ነው ይቺ። መች ጥያቄ እንጨረስኩ? እሺ ቀጣይ ደግሞ ምንድን ነው? ከዛ ደዚህ ባላይላት ደህና ደሩ። አሜን። መልካም አዳር። እሺ ጋይስ በሉ ምዛምጣ ሁን ሻው እንግዲህ አስተዋኛው ስራ ራሱ አስተዋችሁ ሌላ ያሰብኩት ስራ ነበረ፣ የምሰራው ስራ ነበረ። ጉራጌዎች በጣም ወዱ ቸግሮኝ፣ አልቅሼ ተቸግሬ አይደለም እርዱኝ አላልኩ። አሜሪካን ሀገር ነው የምኖረው፣ ግን ለምን ሞዴሬተር ወሰድሽብኝ? ሞዴሬተር ነበረ የእሱ ቤት፣ ግን ለምን ወሰድሽብኝ? ሞዴሬተሪ ለምን ትግሬ ስለሆንኩ ነው? የአንቺ ቦይፍሬንድ ወደ ጉራጌ ትግሬ ነው ብለሽ ነበር። ለምን አንቺ የትግሬ ከሆነ አንቺ ቦይፍሬንድ ሞዴሬተር ለምን ወሰድሽብኝ? ለምን ትግሬ ስለሆንኩ ነው የሚለው በጣም ነው የሚያስኬደው። ይሉ ይህ ከባድ። ይሄን ልጠይቅ ነበር ከወደ ላይ የወጣሁት። እሺ የትኛውን? ኦኬ የሄሉን ጥያቄ። ኧረ የሄሉ ከራሷ ጋር ነው በጣም የሄደው። ከኔ ጋር ነው የሚሄደው። እንዴ ለኔ ከፈተች። የአንቺ ሞዴሬተር መች አነሳሁኝ? ኦኬ ኦኬ ኦኬ። ሩብ እኮ ነው። እሺ ምልክት ብቻ ሆነብሽ። የብሎክ እና የሚዩት ጨምርልኝ። የገስት ተው የሚዩት የሚዩት። እሺ የሚዩት ተጨምር። ይሄ ነገር ሁላ ሲሆን ግን ጋዲ ላይቭ ላይ አለመስማቱ ደስ ይላል። ታውቃለህ? ቆይ ቆይ፣ ኧረ ቲቱን ሚዩት ነው እንዲያደረኳት? አንተው ሚዩት ነበር ያደረኳት። ቆይ አንዴ ሰምተኛላ ወይ ወይ? ይህን ሁሉ ሞዴሬተር ስታድል ጋዲ ላይቭ ላይ ምንም ነገር አለመስማቱ ደስ ነው የሚለኝ። ሩት መቶ እንደዚህ ሰማ አይ ወንድ ልጅ ወንድ ልጅ እኛም ተውን እኮ። አረ ፓፓ ለምንድን ነው የምታሸማቅቁኝ? ቆይ አሁን ከእንወዳለን በጣም ትወዱኛላችሁ። ይህን ሞዴሬተር ብቻ አይደለም አንትሽንም እንወደዋለን። ብቻ አፉን ይዝጋ፣ ዝም ይበል። በቃ ደራደሩ። መልካም አዳር። እሺ ዳዊትን አስገባው ብሎኝ። ማን ነው ዳዊት? የለም እዚህ ገስት ላይ የለም ዳዊት የሚባል። ተደጋጋሚ ሲልክ ነበር። ኧረ እባክህ በጣም ተደጋጋሚ ሲጽፍ ነበር። ያውና እሺ የመጨረሻ እሱን እናስገባውና እንጨርስ። በጣም አረፈር እንግዲህ ምስማ ቅድም እንደጨረስኩኝ ቦታ አሪፍ ነበር። እሺ ዳዊት ይሰማል? ሄሎ ኦኬ፣ ይሰማል? አዎ ይሰማል። እንደምናችሁ ጤና ይስጥልን። ይመስገን አምላክ አሚን። ሁላችን በስንት መከራ ነው መሰል የገባሁት። ብዙ ሰው ተባብሮኝ ከላይ ዳዊት ዳዊት ተብሎ አመሰግናለሁ ሁላችሁም። ምንድነው መጠየቅ የፈለግኩት አኪ? አዎ ኦርቶዶክስ ነኝ አኪ፣ በረብ የማመን ኦርቶዶክስ ነኝ። በተለይ ደግሞ መስማት ከጀመርኩ በኋላ በረንብ እየጠነከርኩ ያለው ሰው ነኝ፣ አምናለሁ። ይህን ጥያቄ አሁን እዚህ ሌላ ሃይማኖት ተከታይ ያለ የሚጠይቅ ኖርብኝ አይኖርብኝ እርግጠኛ አይደለሁም፣ ግን ይሰማል። ሊገት ሱ ተቋረጠ? አዎ ተቋርጧል። እሱ እያወራ ከሆነ እየተሰማ አይደለም። ዳዊት እሺ፣
ከላ እንዲህ ድጋሚ ላስገባው ነው እንጨርሳለን። እሺ ካለ አንድ ቁጥር እንጻፍልን ዳዊት ወንድሜ። በመከራ ገብቶ የሚበሉ በጌታ አይ ቆይ አንዴ ዳዊትን ነው። እሺ ጋይስ አሁን በቃን። ነገ ደግሞ እግዚአብሔር ቢፈቅድ እና ብንኖር ኪዬ እያስፈራራችን ነው እያሉ ነው ከታች። ሴትዮ አፈችኝ። እኔ ምን ላድርግ? እኔን ራሱ ታስፈራራኛለች። በጣም ጸባያችሁን አሳምሩ። እሺ አቴንክ የለም መሰለኝ ለሄሉ ስልጣን እንደ አካውንቱም ይገባታል። እሷ ብቻ ትፈልግ እንጂ በቃ ምን አይነት ሰው የረዞ ምንጠራክ ደግሞ ሰው ነው ብዬ ተሱ እነጋገራለ አፈልጊም ይቀራል። አንዴ ምንድን ነው ምሮ የሚያስጩት? እሺ በቃ እንውጣ። ልክ ከዚያ ልክ ስዘጋው ማለት ነው ላይቡን ልክ ስዘጋው አዘው ባላችሁበት እንደዘጋሁት እኔንም ያካትታል። ባላችሁበት አባታችሁን ይጸልዩ እና በሰላም ስለዋላችሁ አመስግኑት እግዚአብሔርን እና በሰላም እንዲያሳድራችሁ ደግሞ ጸልዩ እና ተኙ። እዚሁ እንዳላችሁ እንዳትረሱ በጌታ ልክ ስዘጋው ባላችሁበት ቦታ ሆናችሁ የሚሆን ቆማችሁ የሚሆን ምን ይሁን ብትችሉ ቁሙ ብትችሉ ቁሙ። ካልቻላችሁ ግን በቃ ባላችሁበት ቦታ የሚሆን ስልካችሁን አንድ የቁጭ አድርጉና አባታችሁን ይጸልዩ እና በሰላም ስለዋለን እናመስግን ነው። በሰላም እንዲያሳድረን ደግሞ ለምን ነው እንተኛለን ማለት ነው። ሰላም ደሩልኝ ሁላችሁም። እግዚአብሔር ከሁላችሁ ጋር በነገር ሁሉ ይርዳችሁ። እናንተ የተወደዳችሁ ሰዎች ግን እንዴት ናችሁ? በጌታ እንዴት ናችሁ ብዬ እንደ አዲስ ሲጀምር ሁሌም ክርስቲያን ንቁ መሆን አለበት እና በመንፈሳዊ ህይወታችሁ ሁሌም ቢሆን ጥንቁቆቹ ነው። እሺ ጥንቁቆቹ ለማደግ መሞከር አለብን ምናምን የእግዚአብሔርን ቃል እናንብብ ምናምን። ኤንዌይስ ግን በርቱ፣ አይዟችሁ። የሚከብዳችሁ ነገር ሁሉ እስከ መጨረሻው የሚቀጥል አይደለም። በእግዚአብሔር የምታሸንፉት ነገር ነው። በጌታ የምታሸንፉት ነገር ነው። ክርስቶስን ሁልጊዜ ቢሆን ልባችሁ ላይ ያዙት። ክርስቶስ ሁሌም በልባችሁ እንደተሳለ ይሁን። ዳግም ክርስቶስ ሁሌም እንደ አዲስ ክርስቶስ ሁሌም በልባችሁ ይሳልብን በሁላችንም እና በርቱ። በያላችሁባቸው ስፍራዎች ሁሉ ጓደኞቻችሁ ጋር ስትገናኙ ስለ ጌታችን ኢየሱስ ማውራት፣ ስለ ቤተክርስቲያን ትምህርት ማውራት ምናምን፣ ወደ ቤተክርስቲያን ስለመሄድ መዝሙር መስማት፣ እንደዚህ አይነት ነገሮችን አስለምዱ። ስለዛ የሆነ እዛ አካባቢ ያለውን ኢንቫይሮንመንቱን ራሱን ቫይቡን ቀይሩት እና እንደዛ አድርጉ ምናምን። እናንተ ምርቶች በሉ ደህና ደሩልኝ። እሺ